ለኢትዮጵያ ሰላም ለኢትዮጵያ ዲሞክራሲ ለኢትዮጵያ አንድነት ሰራለሁ እኔ የሁሉም ኢትዮጵያውያን መሪ ነኝ ሁሉም ኢትዮጵያውያን አቅፍ ሁሉም ኢትዮጵያውያን ሰምቼ ለሁሉም መልካም የማስበውን ነገር በዘመኔ ለማድረግ ጥረት አደርጋለሁ ከዚህ በኋላ ኢትዮጵያ ውስጥ የስልጣን ሽግግሩም ይሄንን መልክ ይዞ ይከተላል ብያምናለሁ ለኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የምበላው እንደምታውቀው አልሰርቅም ይህን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም እርስ በርሱ የማይነጋገር ህዝብ እርስ በርሱ የማይግባባ ህዝብ ፈጥረን ስናበቃ አስፋልት ሰርተንልሃል ከሆነ እኛ እኮ ፓርቲ ነን እኛ መንግስት ነን ሪስፖንሲቢሊቲ መውሰድ አለብን ኢትዮጵያ ውስጥ ለተገኘው ልማት ለተገኘው ሰላም ባለቤቱ ህዝብ ነው ኢትዮጵያ ውስጥ ለጠፋው ጥፋት ተጠያቂው መንግስት ነው እንጂ ሪስፖንሲቢሊቲ የማይወስድ መንግስት ልማት ልማቱን የሚናገር ጥፋት ጥፋቱን ደግሞ ባለቤት የሚፈልግለት አክቲቪስት አይደለንም እኛ መንግስት ነን እኔ ዋናው ጉዳይ ለነበረው ልማት ባለቤቱ ህዝብ ነው ለነበረው ጥፋት ደግሞ ተጠያቂ እኛ ነን አላለም አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን ያደረገ ነው ትላላችሁ ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም ጠቅላይ ሚኒስትር የተሰጠው ስልጣን አለ የተሰጠው ስራ አለ የተሰጠውን ስራ ጠንቅቆ ነው የሚሰራው ያውቀዋል የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው ከሲቪሊያን ዳሜጅ ጋር ተያይዞ ከፍተኛ ጥንቃቄ ተደርጓል ቤትም ዓለም ውጊያ በሶስት ሳምንት ውስጥ ሁመራ ላይ አድጎሹ ላይ ዳንሻ ላይ ሽራሮ ላይ አዳገራይ ላይ አድዋላ ላይ አድነብሪት አድዳሮ ሽሬ ሰለክለካ አክሱም አድዋ አድግራት ዳጋሙ ዘላንበሳ መቀሌ አንዲት ከተማ አንድ ሰው አልገደለም መከላከያ የማንም ሀገር ወታደር ቢሆን ከዚህ በለጠ ብቃት ማሳየት አይችልም በጣም ዲሲፕሊንድ ጀግና ወታደር ነው ያለ ቅድም እንዳነሳሁት ውጊያ ጥፋት ነው ብዙዎች ይጎዳል ጥያቄ የለውም በትግራይ ክልልም የደረሱ ጥፋቶች አሉ የሚጋነነው ፕሮፓጋንዳው የሚዋሸውን ትታችሁ ሴት በመድፈር ንብረት በመዝረፍ ጥፋቶች እንደተካሄዱ መረጃዎች ያመላክታሉ ከሀገር መከላከያ ሰራዊት ጋር ሳምንት ነው የገመገምነው ትናንት እሁድ ጨረስነው የሀገር መከላከያ ሰራዊት አባል ሆኖ በትግራይ እህቶቻችን ላይ መድፈርን መዝረፍን የፈጸመ ማንኛውም ወታደር በህግ ይጠየቃል ራቁታቸውን የሄዱ ሰዎች የኤርትራ ልብስ ለብሰው መጥተዋል ለዚህ ነው ኤርትራ ወጋ ነው የሚሉት እንግዲህ ራቁታን እንዋጋም መቼም ከዚያ በኋላ የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ህዝብ ላይ በጥፋት በሚገለጽ ማንኛውም መንገድ የሚያደርጋቸው አንዳንዶች ከእናንተ መካከል የመጻፍ ጸጋ አላቸው አንዳንዶች የመናገር ጸጋ አላቸው አንዳንዶች እግር ኳስ የመጫወት ጸጋ አላቸው እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ ልመና በጣም የሚሳካልኝ ሰው ነኝ እድሜዬም በሙሉ ማለት ነው ለምኜ ብዙ አላጣም ልመና ሱስ የሆነበት ግለሰብና ማህበረሰብ መበልጸግ አይችልም የሆነ ቦታ ልመናን በቃ ብለን ማቆም አለብን ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ ማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ ጠቅላይ ሚኒስትሩ የቻይናው ፖሊሲ ጂኤል ኩባንያም በምስራቅ ኢትዮጵያ ሲያደርግ የቆየው የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ውጤት ማስገኘቱንም ተናግረዋል። ነገ የምንጀምረው መስከረም የምንዘረጋውም የናቹራል ጋዝ ፓይፕላይን ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል ኢምፖርት ሰብስቲዩት ስለሚያደርጉ ለዚያም እናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ